ማለት ነው። ይህንን ትርትር በመጀመሪያ አቧሜራ እየቆይ በስድብ አይደለም እንረዳዳ። ማስተማር መብቴ ነው፣ መቃወም መብቴ ነው። እኔ እንጀራ ውጣ። እኔ የክርስትና እምነት ተከታይ ውጣ። በቃ ምን ታመጣለህ? ወንድነቴ ማለት ነው። ይኸውልህ በህግ አንተ ተቀፍድደህ ትገባታለህ። በመጀመሪያ ደረጃ አንተ አይደለም ፕሮቴስታንትን ወክለህ እዚህ ሜዳ ላይ ልትወጣ ቀርቶ ትዳርህን እንኳ በደንብ አስተካክለህ መምራት የማትችል በሴት ልጅ የምትተዳደር ምንም አቅም የሌለህ ባዶ ሰው ነህ። አወቀርለህ ሚስትና ትዳርህን ልጆችን የማታውቅ ሰው ነህ። ልንገርህ ነው የእስልምና እምነት ቤቶችን የእስልምና እምነት ሰውን ለመግደል ሁል ጊዜ ወንድ አይደለም። አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት። የእኛ ነገር መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አድረስ፣ ሌሎች እንዲያደምጡትና ሌሎች እንዲሰሙት ሼር አድርጉ። እኔ ፈጃችኋለሁ ደደቦች፣ በቁጥር ደረጃ እኔ በአስር ሺዎች ነው የምፈጃችሁ። የንጉስ ቤት የሼኪ ቤት ነው የምገባው። የማይደፈር ቤት እየገባውን አነቄ የምገል የመጀመሪያ ልጅ ሀገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰብ ሰላም ናችሁ? ሀባይቢ እንዴት ናችሁ? እንግዲህ አሁንም ቢሆንም አንዳንድ ሰዎች እየወጡ ሚዲያ ላይ እንደፈለጉ አፋቸውን ይከፍታሉ፣ እንደፈለጉ እስልምናን ይሳደባሉ። እንደነዚህ ሰዎች ደግሞ ቀይ መስመር ሲያልፉ ማስቆም አለብን። እኛም ምንችለውን ያህል ለዲናችን እንታገላለን። አቧሜራ ባለፈው ላይፍ ላይ ገብቶ እየተወያየ እያለ አንዱ ገብቶ እንደፈለገ ሲናገር ልክ ልኩን ነግሮታል። ከዛም በኋላም እየወጣ ራሱ ቪዲዮ እየሰራ ዲናችንን ይሳደባል። አንድም በቀለ የሚባል አለ፣ ዝም ብሎ መንገድ ላይ የሚኖር መኪና ውስጥ የሚኖር በፈለገ ሰዓት እየተነሳ እንደፈለገ ሙስሊሞችን ይሰድባል። እሱንም ቢሆን ልክ ልኩን አሳይተነዋል። እና እስኪ አቧሜራ ያስተላለፉን መልእክት ሰምተን እንምጣ። ከኛ ጋር አቧሜራ እየቆይ በስድብ አይደለም እንረዳዳ። ማስተማር መብቴ ነው፣ መቃወም መብቴ ነው። እኔ እንጀራ ውጣ። እኔ የክርስትና እምነት ተከታይ ውጣ። በቃ ምን ታመጣለህ? ወንድነት ናት ወንድነቴ ማለት ነው። ይኸውልህ በህግ አንተ ተቀፍድደህ ትገባታለህ። በመጀመሪያ ደረጃ አንተ አይደለም ፕሮቴስታንትን ወክለህ እዚህ ሜዳ ላይ ልትወጣ ቀርቶ ትዳርህን እንኳ በደንብ አስተካክለህ መምራት የማትችል በሴት ልጅ የምትተዳደር ምንም አቅም የሌለህ ባዶ ሰው ነህ። አወቀርለህ ሚስትና ትዳርህን ልጆችን የማታውቅ ሰው ነህ። ልንገርህ ነው የእስልምና እምነት ቤቶችን የእስልምና እምነት ሰውን ለመግደል ሁል ጊዜ ወንድ አይደለም ያርዳል። ወንድ አይደለም የሚያምነው በማረድ ነው። ወንድ አይደለም ታትሰድ። ወንድ አይደለም አንተ። በመጀመሪያ ደረጃ አንተ አለ የሚያዳምጠን እግዚአብሔር ያማል እንዴ? አሜሪካ እኮ ነው የምኖረው። ያማ አሜሪካ ምኖርክ የትም አባ ብትኖር ማለት ነው ባናት ተከላታ ወንድ ከሆን እንዳንተ አይነቱ ወንድ አገረድ ማለት ነው ሶሻል ሚዲያ ላይ በመጣ እምነትን ከእምነት ለማባላት አልነቅለውም። በደንብ አርጋችሁ ሪከርድ አርጉት። አልሰብ ማን ነው ምሰብኳል? ሰብከ አስተምረ ተውጠኝ በእምነቴ ለሚመጣ ሰው እንደ ማንኛውም ስትቀልድ፣ በሰዎች ላይ ስታፌዝ፣ ስትሳደብ እኛ ዝም ብለን አልፈናል። በእምነት ደረጃ ግን የምትመጣ ከሆነ ማለት ነው ከነስልሳ ስድስት ዘርህ ለማዋረድ ከዚህ ሶሻል ሚዲያ እንድትጠፋ ነው የምናደርግህ። ይገማ ፖይንት እንኳን ማንነቱን የሚወክል ሰው ትዳሩን የማይወክል ሰው ነው። በሴት በር ቁጭ ብሎ የሚኖር ሰው ነው። ጫማ ደርድሮ ቁራሌ ይመስል የሚኖር ሰው ነው። ለሚያከብረን ሰው ከምንም በላይ እኛ እናከብራለን። ለሚያከብረን ሰው
ትዳሩን በደንብ አድርጎ አስተዳድሮ መምላት የማይችል አንድ ጨምላቃ ሶሻል ሚዲያ ላይ ለመታወቅ ብሎ እምነታችን ሲናገር ግን በእርግጠኝነት ልነግር የምችል ከቻልን በአካል ካልቻልን ደግሞ ሶሻል ሚዲያ ተዋርድ እንድትወጣ እናደርጋለን። ያ ነው ገባር። ትዳሩን በስነ ስርዓት አስተካክሎ መምራት የማይችል አንድ አጎዛ በሴት ብር የሚቀመጥ ጫማና ቁሳቁስ የሱ መደለያና ይሄ የምቾት ምልክት አድርጎ የሚኖር ሰው ሙስሊምማ የተከበረ ሁሉም እኔ ለእምነቴ ክብር እንዳለኝ ለሌሎቹ እህቶች ክብር አለኝ። እኔ አንተ የምታምነውንም እምነት አልነካም፣ ባለጌ አይደለሁም። ምክንያቱም እምነቴ አይፈቅድምና። አየህ፣ እዚህ ይጀምራል። ሙስሊም ሰላም ነው። ሙስሊም ለየትኛው ለሀገሪቱ እንደ ሙስሊም ሰላም የሚሰብክ እንደ ሙስሊም ኩምብስ ብሎ የሚሄድ አብሮ መኖርን እየመረጠ እየተሰደበ እየተዋረደ እየተገደለ አስቀጥሏል። አሁን ግን እና ነገሩ እናንተ ፍርዳችሁ ነው። እንደ አንተ አይነቱ አቅማዳ ኩንታል ወሮ በላ ወንበዴ እንኳን አይደለም ሙስሊምን የተከበረ እምነት ትጀመር ስለ ሙስሊም ጠንቅቀ ብታቅ ሰላምን የሚሰብክ ሁሉንም ህዝብ በኩል አይን የሚያይ አታ የክርስቲያን ቤት ነውና አትብሉ እንኳ አይልም። በቃ ስጋ ካልሆነ ማንኛውንም ምግብ አብረን እንበላለን። አብረን በቃ በሁሉም ያንተ እኔ የፈለግከውን እምነት በእምነት አልመጣም። ግን አንተ ተግባርህ የምትናገረው ታዋቂ ለመሆን የሴት ብር የለመድክ ወንበዴ ወሮ በላ አንተ ያቲካላ ልጅ እንደ አንተ አይነቱ ከኮንዶም ያመለጠ የማንኛውንም እምነት ሲያንቋሽሽ ይውላል። እምነት አንቋሸህ ገንዘብ አሰበስብም፣ ዋጋ ትከፍላታለህ። አንተ ቆሻሻ፣ አንተም ብሎ እንግሊዝኛ ቀቅላ ብላው፣ አንተ አቅማዳ ምን ታመጣለህ? አንተ እሺ፣ ምን አለማምጣትን ታያለህ። ይኸውልህ በኢትዮጵያውነታችን በአበሻነታችን አንድ ልንሆን እንችላለን። አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት። የኛ ነገር መርዶ ነው፣ መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት ሼር አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95000 ፎሎወርስ ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን የሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ አካውንት ባን የምታደርጉት? ለማንኛውም እምነትን ከእምነት የምታባሉ ፎሎወርስ ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳ ጥንቃቄ አድርግ፣ ቀጣይ አንተ ነህ። አቡ አሚር ያስተላለፉ መልእክት ትክክል ነው። እንደነዚህ ሰዎች ወጥተው እንደፈለገ አፋቸውን ሲከፍቱ፣ እስልምና ሲሰድቡ፣ ዲናችን ሲሳደቡ፣ ነቢያችን ሲሳደቡ ዝም ማለት የለብንም። እየገባን የእነሱ ቪዲዮዎች ላይ ሪፖርት ማድረግ አለብን። ከዛ በኋላ ደግሞ ከሚዲያው ይባረራሉ፣ ከተቻለ ደግሞ ወደ ህግ እናቀርባለን ማለት ነው። ያው አሜሪካን እንኖራለን እያሉ አሜሪካን ቢኖሩም አሜሪካ ላይም እንደፈለጉ መሳደብ አይችሉም። እነዚህ ሰዎችን ወደ ክስ ይቀርባሉ። ጠበቃ ይዞ መክሰስ እነ ሰዎች ይችላል። በዚህ ጉዳይ ላይም እየሰራንበት ነው ያለው። እናንተ ብቻ በድዋ ተተባበሩን። አላህ ይወፍቀን፣ አላህ ይወፍቃችሁ። ዲናችን ከክፉ ነገር አላህ ይጠብቃት። ምንጊዜም ቢሆን ጠላት አለ፣ ግን እኛ ደግሞ ጠላቶቻችን እንደፈለጉ ወጥተው ሲናገሩ፣ ዲናችን ሲሰድቡ ዝም ማለት የለብንም። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።